ስሜ ዶክተር ደስታ ገና ይባላለሁ። የኢትዮጵያ ነው የምኖረው። አንበርቹ ዓለም አቀፍ የጸሎትና የወንጌል አገልግሎት የምል ሚኒስትሪ ላገለግላለሁ። አንበርቹ ዓለም አቀፍ የጸሎትና የወንጌል አገልግሎት በአንበርቹ ተራራ ላይ የጀመረ የጸሎት ሚኒስትሪ ነው። በአንበርቹ ተራራ ላይ አባሰሬቹ የሚባል ጠንቋይ መለክ ነበር። እዛ ቦታ ላይ እንግዲህ ጸሎት የዛሬ 20 ዓመት በ15 ሰው በ20 ሰው እንደዛ ጀምሮ ዛሬ ወደ 150,000 ያህል ሰዎች እየወጡ ለዓለም ሁሉ እየጸለዩ ይገኛሉ። ከዛም ደግሞ ሚስዮናውያንን ወንጌል ወዳልደረሰበት ሀገር ሁሉ እንልካለን። የምንልከውም እንግዲህ በቅዱሳን የበረታ የጸሎትና የገንዘብ ድጋፍ እየላክን እንገኛለን። እስካሁን ባለው ውጤት ደግሞ እግዚአብሔር ትልቅ ስራዎችን ሰርቷል። እስካሁን ባለን በወንጌል አገልግሎት ወደ 560,000 ሰው ወንጌል ሰምቷል። ወደ 60,000 ሰው ጌታን ተቀብሏል። ወደ 860 ያህል ቸርች ፕላንት ሆኗል። ይህም ደግሞ ምንም ወንጌል ወዳልገባበት እየገባን እያገለገልን ያለ ነው። ስለ ባክግራውንድ በምመለከት ይህንን ይመስላል። 666 የሚለው ሀሳብ ከሐሰተኛ ክርስቶስ ጋር አብሮ የተያዘ ነው። እንግዲህ 666 በመጽሐፍ ቅዱስ ውስጥ ራእይ ዮሐንስ ራእይ ምዕራፍ 13 ላይ በስፋት የተገለጸ ሀሳብ ነው። ፉሊ ደግሞ ሙሉ በሙሉ ኦፕሬት የሚያደርገው ቤተክርስቲያን ከዚህ ምድር ላይ ተነስታ ባሄደችበት ሰዓት ሙሉ በሙሉ በስልጣን የሚሰራ ነው። ነገር ግን የሰይጣን መንፈስ ግን ሁሉ ጊዜ ይሰራል። ከኤደን ገነት ዘመን ጀምሮ አጋንንታዊ አሰራር በሰው ልጆች ህይወት ላይ ተጽዕኖ እያመጣ እየሰራ ነው ያለው። ዛሬም ደግሞ በዓለማችን ላይ ያው 666 ሙሉ በሙሉ ባይሰለጥንም መንፈሱ ሂውጅሊ እየሰራ ነው ያለው በብዙ አቅጣጫ ማለት ነው። በንግዱ ዓለም ላይ፣ በፖለቲካው ላይ፣ በማህበራዊ ኢቨን በቤተ ክርስቲያን ውስጥ ትልቅ ስራ እየተሰራ ነው ያለው። 666 ስንል ግን ምንድን ነው? ያ እውቅና የምሰጠው ሐሰተኛ ክርስቶስ ይባላል። ቤተክርስቲያን ከምድር ላይ በምትነሳበት ሰዓት ላይ ሙሉ ስልጣን የሚኖረው ዋናው ዲያብሎስ ነው። ቀጥሎ ደግሞ ሐሰተኛው ክርስቶስ ነው። የዓለም የፖለቲካዊ፣ የማህበራዊ፣ የሃይማኖት ጉዳይ ዋና ተቆጣጣሪ ይሆናል። ሶስተኛው ደግሞ ሐሰተኛ ነቢይ የሚባል አለ። ሰውን ሁሉ ወደዛ እያሳሳተ ለዛ እንዲሰግድ የሚያደርግ ማለት ነው። ስለዚህ 666 ማለት ደግሞ ሰው በውዴታ የሚቀበለው ሳይሆን በግዴታ የሚቀበለው ጉዳይ ነው። ምክንያቱም የ666 ዋናው ዓላማ ሰው እግዚአብሔርን ሳይሆን ሰይጣንን እንዲያመልክ የሚያደርግ እንቅስቃሴ በመሆኑ ያንን የማይቀበሉ ደግሞ አንገታቸው ይቆረጣል። መጽሐፍ ቅዱሳችን እንደምናገር ሕይወታቸውን እንዲያጡ ይደረጋል፣ እንዳይነግዱ ይደረጋል፣ እንደገና ደግሞ እንዳይገዙ እንዳይሸጡ ይደረጋል። ሲስተሙ ለእነርሱ ያንን የማይቀበሉ ብሎክድ ይሆንባቸዋል። ስለዚህ 666 እና ዛሬ አለ ወይ? ያው ኢንፎርማሊ አለ። ዛሬ ግን ፉሊ አለ ለማለት አልችልም እንደ ወንጌል አገልጋይ እና በዚህ ሰዓት ላይ ፉሊ ዓለምን ኦፕሬት እያደረገ ነው ለማለት አልችልም። ግን ከዚህ ጋር ተያይዞ ብዙ አይነት አሰራሮች አሉ። እነሱ ነው ክርስቲያን ብቻ ሳይሆን አዲስ ነገር ሲመጣ ለሁሉ ሰው ግር ይላል። ይሄ መታወቅ አለበት እና ምንድነው አዲስ ነገር በሚመጣበት ሰዓት ላይ ኢት ኢዝ ናቹራል። ምክንያቱም ለምሳሌ የእኛ ሰውነት ለምሳሌ መርፌ ስንወጋ ከበሽታችን እንድንፈወስ ነው። ነገር ግን ሰውነታችን መርፌውን አይቀበልም። መርፌው በጣም ፖይንፉል ነው የሚሆነው። ግን ያ መርፌ በዛ መርፌ ውስጥ የሚገባው መድኃኒት ግን ሰውነታችንን ይፈውሳል። ነገር ግን ሰውነታችንን በቀላሉ አይቀበልም። እንደሱ አዲስ ነገር ሲመጣ ሁሉ ነገር ለሰው ሪጀክት ነው የሚያደርገው፣ ቀስ በቀስ ነው። ለምሳሌ እንግዲህ ባላውቅም እየሰማሁት የመጀመሪያ ስልክ የመጣ ጊዜ ላይ አፄ ምኒልክ ስልክ አናግረዋል ይባላል። እንግዲህ አፄ ምኒልክ እንግዲህ የሰይጣን አገልጋይ ሆኑ ተብሏል ይባላል። ያ ማለት እንደውም ምንድን ነው የሰይጣን መልእክት ተብሎ የታሰበበት ጊዜ አለ። ለምሳሌ አዲስ ቴክኖሎጂ ኢሜል የገባበት ጊዜ፣ ፋክስ ቴክኖሎጂ የገባበት ዘመን ሁሉ ነገር ምንድን ነው ይሄ ከሰይጣኑ ከጥልቁ ዓለም ጋር የሚሰራ ነው የሚባል ያ ሁሉም ቴክኖሎጂ አዲስ የራሱን የቻለ አባባል አለው። ክርስቲያኑ ደግሞ ከማህበራዊ ነገር ስለማይለይ ክርስቲያኑ ያንን ነው ነገር ሪፒት ማድረግ ጥሩ ማለት በባህሪው ነው። ስለዚህ ምንድነው መጽሐፍ ቅዱስ የማይለውን ለማለት ምንድነው መጽሐፍ ቅዱስ እንግዲህ ያላለ ነው ለማለት መጽሐፍ ቅዱስን በሚገባ ማወቅ አለበት። መጽሐፍ ቅዱስን በሚገባ ያላወቀ ሁሉ ሰው የሚለውን ለማለት ይቀደዳል። መጽሐፍ ቅዱስ እኮ እንደዚህ አይልም ብሎ ዲፌንድ ለማድረግ
ባይብልን በትክክል ሰው ማጥናት አለበት ማወቅ አለበት የባይብል ሰው መሆን አለበት ስለዚህ መጽሐፍ ቅዱስ የማይለውን ለማለት የሚችልበት መጽሐፍ ቅዱስን በትክክል ጠንቅቆ ስለማያውቅ ነው አንዳንዱ ደግሞ አንዱ ስለላለ ሌላው ለመደገፍም ነው ሁለተኛው ደግሞ አዲስ ነገር ስለሆነ በእውነትም አዲስ የማይመጣ ነገር ሁሉ ከሰይጣን ነው ለማለት ያው ስለሚቀናው እንዛ የምለው ስለዚህ ይሄ ደግሞ የሁሉ ሰው ነቸር ነው ነገር ግን ሁሉ ጊዜ ሁሉ ነገር አዲስ የማይመጣው ነገር ስንመለከት ሁሉ ጊዜ እንደመጣ አዲስ ተቀባይነት ያገኘበት ጊዜ ሁሉ ጊዜ በሂደት በአንድ ወለ ሰርተው ውጤታማ ሲሆን እንደገና ደግሞ ትክክለኛ መሆኑ ሲረጋገጥ ሰው ቀስ ይላል ለምሳሌ እኔ ሚሶሎጂስት ማለት ወንጌልን በሌላ አገር ላይ ገብቶ የሚሰራ ማለት ነው ሚሽነሪ ወደ አንድ አገር ሲሄድ ሁሉ ነገር እንግዳ ይሆንበታል ባህሉን አይቀበል የሚበላውን አይቀበል ምግቡን ምንም ሁሉ ነገር አጠቃላይ ባህሉ ለዛ ለገባ ሚሽነሪ እንግዳ ይሆንበታል ግን እየቆየ ሲመጣ በደንብ አድርጎ ይለምደዋል አዲስ በነበረበት ሰዓት ሰውነቱ ማንነቱ አመለካከቱ ሁሉ ሪጀክትን የሚያደርገው ግን እየቆየ እንደም ይለምዳል እንደው ምንድን ነው የሚባለው ምስወናው ያ ሌላ ሀገር ረጅም ዘመን ከቆዩ በኋላ ወደ ሀገራቸው ሲመለሱ ያገራቸው ባህል አዲስ ሆነባቸዋል ለምን ያንን ድሮ የጠሉትን ባህል ስለለመዱ ይሄ ናቹራል ነው ስለዚህ እኛ ደግሞ ትልቅ ስራ መስራት ያለብን ለሰው በማስረዳት ነው ትክክለኛነትን በማስረዳት ነው እንጂ ሰው ለምን አልተቀበለ ማለት አንችልም ክርስቲያን በትክክል መጽሐፍ ቅዱስ ማወቅ አለበት ቢያውቅም እንኳን አዲስ ነገር ከመጣ ይሄ ከሰይጣን መንፈስ ሊሆን ይችላል የሚል ግምት ጥንቃቄ ጭንቀት ወይንም ደግሞ ምርምር እንደገና ተረታረብ ስለ